ጤናማና የልማት አርበኛ ዜጋ ለመፍጠር የሕክምና ግብዓት ምርት ላይ ጠንካራ ድጋፍ እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከውጭ በሚገቡ ምርቶች ላይ የሚስተዋለውን ጥገኝነት በመቀነስ የውስጥ ኢኮኖሚን ማጠናከር ይገባል ያሉት ደግሞ የጤና ሚኒስትሯ ዶክተር መቅደስ ዳባ ናቸው። የሀገር ውስጥ የሕክምና ግብዓት ምርትና ኤግዚቢሽን በሚሊኒየም አዳራሽ ይፋ ተደርጓል። በለጠ ታረቀኝ። በኤግዚቢሽኑ የመክፈቻ ንግግር ያደረጉት የጤና ሚኒስትሯ ዶክተር መቅደስ ዳባ በአምራችነት የተሰማሩ ባለሀብቶችን መደገፍና አዳዲሶችን ወደ ዘርፉ በመሳብ እንዲሁም ከውጭ የሚገቡ ምርቶችን መተካት መንግስት ከፍተኛ ትኩረት ሰጥቶ እያከናወናቸው ካሉ ሀገራዊ ተግባራት መካከል እንደሆኑ ጠቅሰዋል። እንደ ሚኒስትሯ ማብራሪያም የተዘጋጀው ኤግዚቢሽን በህክምና ግብዓት ምርት ላይ የተሰማሩ የሀገር ውስጥ አምራች ኢንዱስትሪዎችን ለማጠናከር፣ እርስ በርስ ለማስተሳሰርና ከውጭ በሚገቡ ምርቶች ላይ የሚስተዋለውን ጥገኝነት በመቀነስ የውስጥ ኢኮኖሚ ለማጠናከር ዓላማ ያደረገ እንደሆነ ነው የተናገሩት። የኤግዚቢሽን በሀገራችን በህክምና ግብዓት መምረት ላይ የተሰማሩትን የሀገር ውስጥ አምራች ኢንዱስትሪዎች ለማጠናከር፣ ለመደገፍ፣ ምርታቸውንም ለማስተዋወቅ እንዲሁም እርስ በርስ የንግድ ትስስር ለመፍጠር የሚችሉበት ሁኔታ ለማመቻቸት ብሎም በዚህ ዘርፍ የኢንቨስትመንት እድሎችን ለማሳካት የሚያስችል እንዲሆን አዘጋጅተነዋል። እንዲሁም የሀገር ውስጥ ምርት የገበያ ድርሻ ከፍ እንዲል፣ በሀገር ውስጥ ምርት የመጠቀም ፍላጎታችን እንዲጨምር፣ ከውጭ በሚገቡ ምርቶች ላይ ያለውን ጥገኝነት በመቀነስ የውስጥን ኢኮኖሚ ማጠናከር ቅድሚያ እንዲሆን እንላለን። በመርሃ ግብሩ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰራው ስራ አበረታችና ተስፋ ሰጭነቱን ገልጸው ጤናማና የልማት አርበኛ ዜጋ ለመፍጠር የህክምና ግብዓት ምርት ላይ የሚሰራውን ስራ ባንክሮ መደገፍና ማጠናከር እንደሚገባ ነው የገለጹት። መድኃኒት ላይ የምንሰራው ስራ በተሟላ ደረጃ ካልተደገፈና ካልተመራ 120 ሚሊዮን ህዝብ ይዘን ችግር ውስጥ እንገባለን። መድኃኒት የማምረት የመድኃኒት መገልገያ መሳሪያዎች የማምረት ከፍተኛ ፍላጎት ኢትዮጵያ ውስጥ አለ ብቻ ሳይሆን አስቻይ ሁኔታም አለ። ገበያው ካለ፣ የመንግስት ፖሊሲ ግልጽነት ካለ፣ ኢንዱስትሪያል ፓርኮች አቃፊ ከሆኑ፣ በዚህ ዘርፍ ፍላጎት ያላቸው አቅም ያላቸው ሰዎች ቢሳተፉ አዋጭ እንደሆነ በቀላሉ መገንዘብ ይቻላል። በኢትዮጵያ ደረጃ አሁን የሚያስፈልገን እዚህ ቅድም ያየናቸውን አምራቾች ሰብሰብ ማድረግ ነው። ሰብሰብ አድርጎ ኢንዱስትሪያል ፓርክ እንዲገቡ ፋይናንስ እንዲያገኙ ማድረግ ነው። ሀገር በቀል እውቀትን ማሳደግ ይገባል ያሉት ጠቅላይ ሚኒስትሩም የህዝባችንን ሙሉ ጤንነት ለመጠበቅ የባህል መድኃኒት አምራቾችን ክፍተታቸውን ሞልቶ ማበረታታት እንጂ ማጣጣል አያዋጣም ሲሉ ነው የተናገሩት። ባህላዊ መድኃኒት ኢትዮጵያ ውስጥ የሚያመርቱ ግለሰቦች፣ ቡድኖች ማናናቅ አያዋጣም፣ መደገፍ ነው የሚሻለው። ብዙ እውቀት ስላለ እኛ የምናወራውን ቋንቋ ስለማይናገሩ እኛ በምንገልጽበት መንገድ ስለማይገልጹ ብናራክሰው ስለምንጎዳ እሱን ብንደግፍ ይሻላል። የእነሱን ግብዓት ወስዶ ትንሽ ቀለም ቀባብቶ መልሶ በውድ ዋጋ የሚልክልንን እያደነቅን ዋናውን አገር በቀል እውቀት ከምናራክስ የሚጎለው ነገር ካለ ደግፈን ወደሚፈለገው ስታንዳርድ ብናመጣ ጠቃሚ ስለሚሆን ሀገር በቀል እውቀቶች፣ አቅሞች እና መድኃኒቶች መደገፍ የሁላችን ስራ እንዲሆን አደራ ማለት እፈልጋለሁ። የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን ኤግዚቢሽን ከሰኔ 15 እስከ 30 በሚሊኒየም አዳራሽ ለሕዝብ ክፍት ውሎ የሚቆይ ሲሆን ወላጆች ልጆቻቸውን ለሀገር ጠቃሚ የሆኑ ስንቃቸውን መምረጥ ይችሉ ዘንድ አምጥተው እንዲያስጎበኟቸውም ጠቅላይ ሚኒስትሩ ጥሪ አቅርበዋል።